ሰላም ጤና ይስጥልኝ ውድ አብሬሎች ቤተሰቦች እንደምን አላችሁልኝ? ሁሉ ሰላም ሁሉ መልካም ሁሉ ፒስ። እኔ እግዚአብሔር ይመስገን በጣም ደህና ነኝ። እናንተም በእያላችሁበት ሰላም ሁኑልኝ። ዛሬም በጣም ወሳኝ የሆነ አፕ ይዤላችሁ መጥቻለሁ። ይሄም አፕ ስልካችን ላይ የሚገኙትን አፖች በጠቅላላ ቶሎ አፕዴት እንዲሆኑ እንዲሁም ስልካችንም በጣም ፈጣን እንዲሆን የሚረዳን አፕ ነው። ሁላችንም እንደምናውቀው አንድን አፕ ወይም አንድን ጌም ከጉግል ፕሌይ ስቶር ለማውረድ ግዴታ የጂሜል አካውንት ሊኖረን ይገባል። የጂሜል አካውንትም ኖሮን ደግሞ አንዳንዴ ያለንበት ሀገር ይወስነውና ይሄ አፕ ለእናንተ ሀገር አይሰራም ምናምን ይለናል። እና ዛሬ ማሳያችሁ አፕ ግን በጣም ይለያል። ጂሜል አካውንት አያስፈልጋችሁም። በዛ ላይ ያላችሁበትን ሀገር ምንም ጣጣ የሌለበት አፕ ነው። በቃ የፈለጋችሁትን አፕ ፕሌይ ስቶር ላይ የሚገኙትን አፖች በጠቅላላ የምታገኙበት አፕ ነው። ብዙ ጊዜ እኔ ስለ አፖች ቪዲዮ ሰራ ሊንክ ማስቀምጥላችሁ ከዛም ማገኘውን ሊንክ ነው። በጣም ወዶ አፕ ነው። እንደ አንድ ቪዲዮ መሰራት አለበት ብዬ ስላሰብኩ ነው ይሄን ቪዲዮ ሰራውላችሁ። የዚህ አፕ ግን ለየት የሚያደርገው ነገሩ እንዴት ነው? ለምሳሌ አንድን አፕ አፕዴት አድርጋችሁት አሁን ላይ አፕዴት የሆነው ቨርዥን ካልተመቻችሁ ማለት የድሮ ላይ ብዙ የምትወዷቸው ፊቸሮች አሁን ላይ ከቀሩ እንኳን የድሮውን ራሱ ዳውንሎድ ማድረግ እንድትችሉ የሚያስችል አፕ ነው። ይሄን ፕሌይ ስቶር ላይ መቼም አታገኙትም። ይሄ ግን በቃ ገራሚ የሆነ አፕ ነው። አፑንም ስልኬ ላይ ሆኜ ያሳያችኋለሁ። እንደሚመቻችሁ ተስፋ አደርጋለሁ። ቪዲዮንም ስታዩ ላይክ አድርጉ። ቪዲዮም ከተመቻችሁ ለጓደኞቻችሁ ሼር ማድረጋችሁን አትርሱ። ለመጀመሪያ ጊዜ ወደዚህ ዩቲዩብ ቻናል የመጣችሁ ካላችሁ እንኳን ደህና መጣችሁ። ሰብስክራይብ አድርጉ። ከዛም የደወል ምልክቷን ንኳትና የዚህ ቤተሰብ አካል ሆናችሁ አሪፍ ኢንፎርሜሽን ሼር እንደራረጋለን። የአፑም ስም ኤፒኬ ፒዩር ይባላል። የአፑንም ሊንክ ዲስክሪፕሽን ቦክስ ላይ እንዲሁም የመጀመሪያው ኮሜንት ላይ በተጨማሪም ቴሌግራም ቻናሌን ጆይን አድርጋችሁ ከዛም በቀጥታ ዳውንሎድ ማድረግ ትችላላችሁ። አፑንም ስንከፍተው ይሄን ይመስላል። በዚህ አጋጣሚ ሁለት የአዲስ አመትን ለምታከብሩ መልካም አዲስ አመት ብያለሁ። ፊውቸር የሚለው ታብ ላይ የምናገኘው አዳዲስ ስለተለቀቁ አፖችና ጌሞች የተብራሩ ጽሁፎች ወይም አርቲክሎች እንዲሁም አዳዲስ ቶፕ አፕዴትድ ጌም ቶፕ አፕዴትድ አፕስ አዳዲስ አፕዴት የተደረጉ አፖችን ምናምን እዚህ ላይ እናገኛለን። ራንኪንግ የሚለው ታብ ላይ ደግሞ በይሳት የትኛው ነው ምርጡ አፕ ቶፕ አፕ የሚባሉትን እንዲሁም በጌምም ደረጃ ምርጥ የተባሉትን ጌሞች በየደረጃቸው ያስቀምጥልናል። እንዲሁም በተጨማሪ አፕና ጌሞችን ዴቨሎፕ የሚያደርጉ ካምፓኒዎች ቶፕ ዴቨሎፐር በሚለው ታብ ውስጥ የምናቃቸው እነ ጌም ሎፍት፣ ኢኤ፣ ኪንግስ፣ ዩቢሶፍት፣ ኒንቴንዶን የመሳሰሉት ታዋቂ ጌምና አፖች የሚያመርቱ ዴቨሎፐሮች ውስጥ ገብተን ራሱ እነሱ ያመረቷቸው ምርቶች ብቻ ለየብቻ ተቀምጠውልናል። ከዛም ውስጥ ገብተን የምንፈልገውን እነሱ ያመረቷቸውን ዳውንሎድ ማድረግ እንችላለን። ካታጎሪ የሚለው ላይ ደግሞ አፖችንና ጌሞችን በየዘውጋቸው ከፋፍሎ ማለትም አፕ ከሆነ ለምሳሌ እንደ ሶሻል ሚዲያ የሚጠቅሙ አፖች፣ ለዲዛይኒንግ፣ ለፎቶ፣ ለተለያዩ በየካታጎሪያቸው አስቀምጦልናል። ለጌምም ደግሞ ለአክሽን ጌሞች፣ ለአርካይድ ስፖርት ነክ የሆኑ ነገሮች፣ የሬሲንግ የመኪና ከሆነ እነሱን በየዘውጋቸው ከፋፍሎልናል። በዛም ውስጥ ገብተን የምንፈልገውን አፕ ዳውንሎድ ማድረግ እንችላለን። ከስር ሚ የሚለውን ነክተን ደግሞ አፑን ትዊክ ወይም ደግሞ ማሳመር መቀያየር እንችላለን። እዚህ ጋም ከፈለግን ናይት ሞድ ማድረግ እንችላለን። እሱም ጠቆር ብሎ ማታ ላይ ምናምን አይናችንን እንዳያመን ይጠቅመናል። ጠቆር ማድረግ እንችላለን። ወይንም ደግሞ ቲም የሚለውን ነክተን የአፑን ከለር መቀያየር እንችላለን። አሁን ደግሞ የምትፈልጉትን አፕ ሰርች አድርጋችሁ ዳውንሎድ ማድረግ እንዴት እንደምትችሉ ላሳያችሁ። እሱንም ለማድረግ ከላይ የሰርች ምልክቷን ነካታለን። ለምሳሌ ዋትስአፕን ሰርች ላድርገው። ልክ ሰርች ካረግን በኋላ የፈለግነው አፕ ሲመጣልን እኔ እዚህ ጋር ለምሳሌ ዋትስአፕን ስለጫንኩት ኦፕን ነው የሚለኝ። እናንተ ግን ካልጫናችሁት ኢንስቶል የሚል ይመጣልናል። እሱን ነክተን እንጭነዋለን። ቅድም እንደነገርኳችሁ
አፕዴት ያደረጋችሁት አፕ ካልተመቻችሁ ወደ ድሮ ቨርዥን መመለስ እንደምንችል ነገራችኋለሁ። እሱንም ለማድረግ ወደታችን ይዝቅ እናደርገውና ቨርዥን ሂስቶሪ የሚለውን ነካዋለን። እዚህ ጋርም እንደምታዩት የዋትስአፕ የድሮ ቨርዥኖች በየተለቀቁበት ቀን በዝርዝር ተቀምጠውልናል። የምንፈልገውን ቨርዥን ስናገኝ ከጎኑ ኢንስቶል የምትለውን ነክተን መጫን እንችላለን። አሁን ደግሞ ስልካችን ላይ ያሉ አፖችን አፕዴት እንዴት እንደምናደርግ ላሳያችሁ። እሱንም ለማድረግ ከላይ የሶስት ሰረዟን ነካታለን። እኔ ጋርም እንደምታዩት አፕዴት 10 ይለኛል። ይሄ ማለት 10 አፕዴት የሚፈልጉ አፖች አሉ ማለት ነው። ከፈለግን አንድ በአንድ አፕዴት ማድረግ እንችላለን ከጎን አፕዴት የምትለውን ነክተን፣ ካልሆነም ደግሞ ከታች አፕዴት ኦል የሚለውን ነክተን ሁሉንም በአንድ ጊዜ አፕዴት ያደርግልናል። እዚህ ጋር ደግሞ ዳውንሎድስ የሚለው ታብ ላይ ደግሞ ዳውንሎድ ያደረግናቸውን አፖች እናገኛለን። እዚህ ጋር ደግሞ ኢንስቶልድ የሚል ታብ አለ። ይሄ ደግሞ ዳውንሎድ አድርገን የጫናቸውን አፖች እናገኛለን። ከፈለግን ደግሞ ዳውንሎድ ያደረግናቸው አፖች እዛው እኛ ሳንጨናቸው ራሳቸው አውቶማቲካሊ እንዲጭኑ ማድረግ እንችላለን። እሱንም ለማድረግ ሚ የሚለውን ነክተን ከላይ የምትገኘውን የሴቲንግ ምልክት እናካታለን። ከዛም ወደታች ወረድ ስንል አውቶ ኢንስቶል የሚለውን ነካዋለን። እዚህ ጋርም ፈቃድ ይጠይቀኛል። እሱንም ሙሉን እንሰጠዋለን። ይሄን በትክክል እንደሚሰራ ለማረጋገጥ እስቲ አንድ አፕ ዳውንሎድ አድርጌ ላሳያችሁ። እዚህ ጋር እንደምታዩት አፑ ዳውንሎድ አድርጎ ሲጨርስ ራሱ አውቶማቲካሊ ስልካችን ላይ ይጭነዋል። በዚህም አፕ አማካኝነት ዳውንሎድ ያደረግናቸውን አፖች ማይ ፋይል ውስጥ ወይም ደግሞ ማይ ዶክመንት ውስጥ በፎልደር ውስጥ ሆኖ ቁጭ ብለው እናገኛቸዋለን። ውድ አብሬሎ ኤችዲ ቤተሰቦች አፑ እንደተመቻችሁ ተስፋ አረጋለሁ። እኔም ከዚህ በፊት ያስተማርኳቸውን አፖች በጠቅላላ የዚህ ሊንክ ነው የምሰጣችሁ፣ የዚህን አፕ ሊንክ ነበር የምሰጣችሁ። ኢቨን አሁን አልሰራም አለኝ ምናምን የምትሉ ብዙ ሰዎች አላችሁ። ዳውንሎድ ማድረግ አቃተኝ። በቃ እኔ የምገልጽላችሁን ስም እዛ ጋር ሄዳችሁ ሰርች አድርጋችሁ ማግኘት ትችላላችሁ። በጣም ቀላል የሆነ አፕ ነው። ምንም ነገር አያስፈልጋችሁም። በደንብ ተጠቀሙበት። ሰውም ሌሎችም የዩቲዩብ አስተማሪዎች እንደዚህ ስለ አፕ ሲነግሯችሁ አፑ ሊንኩ ባይሰራላችሁም ለእናንተ ብዙዎቻችሁ አልሰራልኝ የምትሉ ይሄኛውን አፕ በመጠቀም ስሙን ብቻ ይዛችሁ እዚህ ጋር ጽፋችሁ ሰርች አድርጋችሁ ማግኘት ትችላላችሁ። ቪዲዮም ከተመቻችሁ ላይክ አድርጉት፣ ለጓደኞቻችሁም ሼር አድርጉት። ሰብስክራይብ ያላረጋችሁ ካላችሁ አሁን ሰብስክራይብ አድርጉ። በሌላ በአሪፍ ቪዲዮ እስከምንገናኝ ሰላም ሁኑልኝ። ሰላማችሁ ይብዛ፣ ይመቻችሁ፣ ፈታ በሉ። ቻው።